ሁለተኛው ሀገር ኢትዮጵያ ናት። ክርስትናን የመንግስት ሃይማኖት በማድረግ ሊቃውንቷም መሪዎቿም ከፍተኛ አስተዋጽኦ አድርገዋል። እንግዲህ መሰረቱ ይሄ ነው። በተለያየ መንገድ ይህን ነገር ልንተች ወይም ልናመሰግን እንችል ይሆናል። በመንግስቱ መዋቅር ውስጥ ይሄ የአምልኮ ባህሪ የመንግስቱ መለያ ነው። የተጽዕኖ ወይም የግፍ ወይም የዲሞክራሲያዊ አሁን በምናቸው ቋንቋዎች በእነዚያ መለኪያዎች አይደለም የምንለካው፣ በወቅቱ መለኪያዎች ነው የምንለካው። ሲሶ ይሁን ግማሽ ይሁን አልተሰፈረም እንጂ ቤተክርስቲያን አሁንም በህብረተሰቡ ውስጥ ትልቅ አስተዋጽኦ ታደርጋለች። ቤተክርስቲያኗ ራሷ ታስተዳድራቸው የነበሩ ግዛቶች ወይም አገሮች ነበሩ። ብቻ የመጣውን ቤተክርስቲያን ለመማር የመጣውን ታስተምራለች። ቤተክርስቲያኗ የሰራቻቸው ሊቃውንቷ፣ ጠበብቱ የሰሯቸው ስራዎች ሁሉ ዓለም ያወቀውም ያላወቀውም የሀገር ሀብት ሆኖ ደግሞ ለትውልዱ ደግሞ ያገኝ። በአዋጅ የቆመው መንግስቱ ኃይለማርያም በአብዮቱ ጊዜ ነው። እንግዲህ የዚህ የሲሶ መሬት ታሪክ የራሱ የሆነ ቅድመ ታሪክ አለው። ይሄ ቅድመ ታሪክ ምናልባት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሻገር ምናልባት የቤተክርስቲያንን በዓለም ላይ በእኛ የቤተክርስቲያን ቋንቋ በኢኩሜኒካል በዓለም ላይ ያለው መስፋፋት ጋር የተያያዘ ታሪክ አለው። እንደገና ደግሞ ወስነን እንደው በውስን ደረጃ ብናየው በተለይ ክርስትናን የመንግስታቸው ሃይማኖት ካደረጉ የውጭ ከኢትዮጵያ ውጭ ያሉ መንግስታት ጋራ የተያያዘ ነገሮች አሉት። በአብዛኛው የሚነሱት ሮም እና አርሜኒያ ናቸው። አርሜኒያ የክርስትና ሃይማኖትን በይፋ በመንግስት ደረጃ ነፃነትን ብቻ ሳይሆን የሀገሪቱ የመንግስት መለያ አድርጋ የወሰነችው በ301 ዓመተ ምህረት ነው እና ከዚህ ውሳኔ ጋር በተያያዘ የአርመን ቤተክርስቲያን የአርመን መንግስት ወይም በወቅቱ የነበረው የአርመን ንጉስ ለአርመን ቤተክርስቲያን የሰጧቸው ወይም ለቤተክርስቲያኒቱ በይፋ በታወቀ መንገድ መስፋፋት የሰጡት የሪኮግኒሽን ወይም ደግሞ የእውቅና መለኪያዎች አሉ። ከነዚያ የእውቅና መለኪያዎች ውስጥ አንደኛው ያው መንግስት ራሱን የሚገልጽበት የሃይማኖት ወይም ብሔራዊ መለያዋ መሆኗን ቤተክርስቲያኒቱ ወንጌልን በማስፋፋት ህብረተሰብን የምታገለግልባቸውን ተቋማቶች በመመስረት ከዚህ ከአርመን የምትፈልገውን ነገር ሙሉ ለሙሉ በነፃነት እንድታገኝ ክርስትና ማመንም ሃይማኖቱን ማመንም ሃይማኖቱን መመስከርም ነፃነት ያለው ተግባር መሆኑን ያወጀበት ቴሌዳተስ ወይም እኛ ድርጣድስ የምንለው በገድለ ቅድስት አርሴማ ላይ የምናገኘው ንጉስ ከአርመን በኋላ ሁለተኛው ሀገር ኢትዮጵያ ናት። ክርስትናን የመንግስት ሃይማኖት በማድረግ ከዚያ ቀጥሎ ደግሞ ሌሎች ዓለማት አሉ። ግን በጎላው ስናይ ሮም ይህንን ነገር በተመሳሳይ አስፍተው አለች። ይሄ ቤተክርስቲያኗ ይዞታ እንዲኖራት በሮም መንግስት ውስጥ የፖለቲካም የማህበራዊም ቤተክርስቲያኗ በታወቀው የሮም መንግስት ውስጥ በፖለቲካ መዋቅሩም ውስጥ በማህበራዊ እንቅስቃሴውም ውስጥ በሌሎቹም እንግዲህ ሮም ጎልታ በምትታወቅባቸው የሮም መገለጫዎች ውስጥ የሮም ቤተክርስቲያን ይሄ ከክፍፍሉ በፊት ማለት ነው፣ ይሄ ባይዛንታይን ካቶሊክ ምናምን የምንለው ነገር ከመምጣቱ በፊት በ350ዎቹ መጨረሻ ቤተክርስቲያኗ በሮም መንግስት ዘንድ የታወቀና የሮም ሃይማኖት ሆናለች። እንግዲህ እነዚህ ነገሮች የተገለጹባቸው ነገሮች በሂደት የኢትዮጵያ ቤተክርስቲያንም በኢትዮጵያ ለምታደርገው እንቅስቃሴ የኢትዮጵያ ነገስታት ለቤተክርስቲያኒቱ የሰጧቸው የእውቅና መስፈርቶች አሉ። ያ ብቻም አይደለም። ቤተክርስቲያኒቱ በሀገሪቱ የፖለቲካ፣ የማህበራዊ፣ የኢኮኖሚ እና ልዩ ልዩ መዋቅሮች ውስጥ አዎንታዊ ተሳትፎ እንዲኖራት አማኙም
ሊቃውንቷም መሪዎቿም ከፍተኛ አስተዋጽኦ አድርገዋል። እንግዲህ መሰረቱ ይሄ ነው። በ331 ዓመተ ምህረት የኢትዮጵያ ቤተክርስቲያን በይፋ የመንግስት ሃይማኖት ሆና ስትታወጅ በነገስታቱ በአብርሃ ወአጽብሃ ኢዛና ሳይዛና ይባሉ በነበሩት ወንድማማች ነገስታት እና ሊቀ ጳጳሱ አቡነ ሰላማ ከሳቴ ብርሃን ቅዱስ ፍሬምናጦስ በሳቸው እንግዲህ የቤተክርስቲያኒቱ አስተዋጽኦ በሀገሪቱ የመንግስት መዋቅርና የህዝብ አስተዳደር ውስጥ የጎላ ቦታ እንዲኖረው ተደርጓል እና የመንግስት ቅርጽ የግዛቱ ስፋት ሳይሆን መንግስት ራሱን ዲፋይን የሚያደርግበት በወቅቱ ነገስታቱ ህገ መንግስታቸው፣ ስርዓተ መንግስታቸው፣ የስርዓተ ንግሳቸው እና ስያሜያቸው ሁሉ ሳይቀር ክርስቲያናይዝድ ሆነ። በዚህ ወቅት ማለት ነው በሰፊው ብዙ ጊዜ ጎልቶ የሚታወቀው ሳንቲሞቻቸው ላይ ለመጀመሪያ ጊዜ በዓለም ታሪክ የመስቀል ምልክት ማድረጋቸው፣ ኤምብለም ሮያል ኤምብለም የምንለው የመንግስት መለያው ላይ መስቀል መኖሩ፣ የነገስታቱ የዘውድ መለያቸው እኒህ ነገሮች ላይ መስቀሎች መኖራቸው ይሄ የሚያሳየው ነገር አለ። ምንድነው ያ እንግዲህ የክርስቲያናይዜሽን ውጤት ነው። ይሄ አሁን ላይ ሆነን ምናልባት በተለያየ መንገድ ይህን ነገር ልንተች ወይም ልናመሰግን እንችል ይሆናል። በወቅቱ አስተሳሰብ በዓለም ላይ የመንግስት መዋቅር አሁን በምናያቸው የፖለቲካ አይዲዮሎጂዎች ብቻ የታጠረ አይደለም። አሉ ፖለቲካል አይዲዮሎጂዎች አሉ፣ ግን የሃይማኖት መዋቅሮች ለምሳሌ የግሪኮ ሮማን መንግስት ከሚታወቅበት ጊዜ ጀምሮ የሚታወቀው በግሪኮ ሮማን የሃይማኖት መዋቅር ፖሊቴይስቲክ በሆነው ወይም ይሄ ብዝሃ ማልክት በሆነው አምልኮ ስርዓት ውስጥ ነገስታቱ፣ ቄሳሮቹ አማልክትም ተደርገው ተቆጥረዋል። ራሳቸው ማለት ነው ነገስታቱ። ለምሳሌ በሮም መንግስት ውስጥ ቄሳር ነፍስን የሚሰጥ ህይወትን የሚሰጥ ህይወትን የሚነሳ የሚያኖር የሚገል የተፈጥሮ ዑደትን ዝናብንም ፀሐይንም በሱ ፈቃድ የሚያደርግ አድርጎ ይቆጥር ነበር። ቢያውቀውም እንዳይደለ ግን በመንግስቱ መዋቅር ውስጥ ይሄ የአምልኮ ባህሪ የመንግስቱ መለያ ነበር። ይሄ በዞሮአስተር በምንለው የዠራዳሽቴ በምንላቸው በፋርስ መንግስታትም በባቢሎን መንግስታትም ይሄ ሃይማኖታዊ የሆነው የመንግስት የአስተዳደር መዋቅር የጥንታዊው የመንግስት ስርዓት አንዱ መለያ ነው። ያን ስንል የፍትህ ስርዓታቸው፣ የመሬት ይዞታቸው እና ሌሎች የፖለቲካም ይሁን የሚሊተሪ የዚህ የጦርነትም የሀገር አመራር ማለት የምንላቸው የዚህ የህዝብና መንግስት የሚገናኝባቸው ኖርሞችም በሃይማኖት የተቃኙ ነበሩ። ስለዚህ የዚያው አካል ነች ኢትዮጵያም በጥንታዊው ስልጣኔ ውስጥ ያንን የጥንታዊ አስተሳሰብ የተለየች አገር አይደለችም። ልክ በአሁኑ ጊዜ አሁን ያለው የዓለም አስተሳሰብ የኢኮኖሚም የፖለቲካም የኮሚኒኬሽንም የምኑ አስተሳሰብ ተጽዕኖ ማድረጉ እንደማይቀር ወይም ተጽዕኖ የሚያደርግ ብቻ ሳይሆን ምንጭም የሆነችበት ጊዜ አለ በብዙ ዘመን ማለት ነው። ይሄ እንግዲህ በጣም ከክርስቶስ ልደት 3400 ዓመት ጀምሮ ይሄ ስቴት ፎርሜሽን ላይ ጀምረን ያለውን ታሪክ ብናይ ይሄ ገጽታ በሰፊው ያለ ነው። ስለዚህ የአማልክት ወይም ደግሞ የአምልኮ ስርዓቱ በመንግስት ሲስተም ውስጥ የራሱ አካላዊ ቦታ አለው። ስነ ልቦናዊና ይሄ አይዲዮሎጂካል የምንለው የአስተሳሰብ ቦታ ብቻ ሳይሆን ፊዚካል የሆነም መገለጫዎች አሉት እና የእነዚህ ነገሮች ውጤት ነው ያ የምናየው እንጂ የተጽዕኖ ወይም የግፍ ወይም የዲሞክራሲያዊ አሁን በምናቸው ቋንቋዎች በእነዚያ መለኪያዎች አይደለም የምንለካው፣ በወቅቱ መለኪያዎች ነው የምንለካው። እና ቤተክርስቲያን ያ ሲሰጣት የተለያዩ የሆኑ እነዚህን መሰረቶች ካደረገ በኋላ ለዚያ ሮሎች አሉት። ይሶ መንግስት ሲባል በመንግስት አስተዳደር ውስጥ ወይም
በመንግስት መዋቅር ውስጥ ህብረተሰብን በማገልገል ለህብረተሰብ የሚገባውን ከቤተክርስቲያን ሊሰጥ የሚገባውን አስተዋጽኦ በማድረግ ቤተክርስቲያኒቱ ከመንግስት ብዙ አስተዋጽኦዎች ታደርጋለች። አሁንም አሁን ባለንበት ዘመን እንኳን አልተሰፈረም እንጂ ሲሶ ይሁን ግማሽ ይሁን አልተሰፈረም እንጂ ቤተክርስቲያን አሁንም በህብረተሰቡ ውስጥ ትልቅ አስተዋጽኦ ታደርጋለች። ያንኛው ልዩነቱ በጎላ ተሰፍሮ ስፔሲፊክ ቦታ ተሰጥቶት ውቅና ተሰጥቶት የሚደረግ መሆኑ ቤተክርስቲያን በሀገር ጥበቃም የህዝቡን ነፃነትና ስነ ልቦናዊ ወይም ስነ ምግባር አስተሳሰብ በማምራትም መንፈሳዊ ፍላጎቱን በማሟላትም ማህበራዊ ትስስሩን በመጠበቅም መንግስት ከህብረተሰቡ በቤተክርስቲያን በኩል እንዲፈጸምለት የሚፈልገውን ነገር በመፈጸምም ቤተክርስቲያኗ በመንግስት በኩል ለህብረተሰብ ሊደረግ የሚፈልገውን ነገር በማስፈጸምም ትስስር ያለው ግንኙነት ነበር። ለዚህ ያ በሲሶ ተገልጿል እና በመሬት ይዞታ ብናይ የገበሬው መሬት ነጥቆ ሳይሆን የሚባል አባቱ መሬት ነጥቆ ሳይሆን የመሬት የመንግስት መሬትን ነጥቆ ሳይሆን ቤተክርስቲያን ባለችበት የራሷ የማስተዳደራዊ መዋቅር አላት። በዚህ አስተዳደራዊ መዋቅሯ መንግስት ቤተክርስቲያኗ ከህብረተሰቡ እንድታደርግለት የሚፈልገው ነገር ነበር። ያን ስታደርግ ለመንግስት የምትከፍለው ግብር አለ ወይም ለመንግስት የምትሰጠው ድርሻ አለ። ያ ድርሻ ተሰጥቶ ሲሶው ለሷ ይሆናል ማለት ነው፣ አንዱ ትርጉም ማለት ነው። በመሬት ይዞታ ምናልባት ቤተክርስቲያን ከምታለማው ከምትጠብቀው የሀገር መሬት የምታገኘውን ለመንግስት ሰጥታ ሲሶውን ትወስዳለች ማለት ነው። በቤተክርስቲያን ስር የሚተዳደር ህዝብ አለ ማለት በእኛ ሀገር የመንግስት መዋቅር እንዳሁኑ ምናልባት ክፍለ ሀገር፣ አውራጃ፣ ወረዳ፣ ቀበሌ የሚባል መዋቅር ነበር። ያ ቀርቶ መስተዳድር የሚባል መዋቅር መጣ። ያ ቀርቶ የክልል መዋቅር መጣ። በተለያየ ጊዜ ተለዋዋጭ መዋቅሮች መጥተዋል። መዋቅር ነው፣ አስተዳደራዊ መዋቅር ነው። በተለያየ ልዩ ልዩ ምክንያቶችን በመስጠት እነዚህ መዋቅሮች ተሰርተዋል። በእነዚህ መዋቅሮች ውስጥ በአሁኑ ጊዜ የቤተክርስቲያን መዋቅር አይታወቅም፣ በድርሻ ደረጃ ማለት ነው። በቀድሞ መዋቅር መንግስታቱ ለምሳሌ ትልቅ ደብር ካለ ያን አካባቢ ደብሩ ሊያስተዳድር ይችላል እንዳለ እንትኑን ማለት ነው። ምናልባት የመንግስት ተወካይ የምንለው ለምሳሌ በኮማንደር ወይም ደግሞ ይሄ በመሳፍንት በመኳንንት ደረጃ የነበረው እንግዲህ በሂደት የራሱን ቅርጽ ይዟል። ግን ቤተክርስቲያኗ ራሷ ታስተዳድራቸው የነበሩ ግዛቶች ወይም አገሮች ነበሩ። እነዚህ አገሮች ህዝቡ አምርቶ ሰርቶ ደክሞ ለመንግስት የሚሰጠው አለ፣ ለራሱ የሚወስደው አለ፣ እንደገና ቤተክርስቲያኗ የምትተዳደርበት አለ ማለት ነው። እንግዲህ በተለያየ ዘርፍ የየራሱ የሆነ ትርጉሞች አሉ። ይሄ ነገር ግን ለምንድነው የሚያገለግለው ነው። ይሄ ሲሶ ድርሻ ዝም ብሎ በከንቱ የተሰጠ ችሮታ አይደለም። በዚያ የሚጠበቅ በጣም ትላልቅ ስራዎች አሉ። ማስተዳደሩ፣ መምራቱ፣ መጠበቁ ምኑ ብቻ አይደለም። የቤተ ክርስቲያኗ አገልጋዮች ሊቃውንት በህብረተሰቡ ውስጥ መምህራን ናቸው። የህብረተሰቡን ልጅ ያለ ክፍያ ያስተምራሉ። ማንኛውንም የገበሬ፣ የባላባት፣ የንጉስ፣ የመሳፍንት፣ የመኳንንት ልጅ ከየትም ይምጣ እነዚያ ልጆች በነፃ ትምህርት ያገኛሉ። ምንም ብቻ የመጣውን ቤተክርስቲያን ለመማር የመጣውን ታስተምራለች። የትምህርት አገልግሎት ማለት ነው። በሀገሪቱ ውስጥ በክርስቲያኑ ህብረተሰብ ውስጥ ቢያንስ ሌላ ትምህርት የለም። የምታስተምረው ቤተክርስቲያን ናት። ማንበብ መጻፍ የምታስተምረው ቤተክርስቲያን ናት። መሳልም መቅረጽም መመራመር መፈላሰፍም በጣም የረቀቀ እውቀትም በኋላ መንግስትን የሚያገለግሉ ሊቃውንት ህዝብን የሚያገለግሉ ሊቃውንት የምታፈራው የቤተክርስቲያኗ ትምህርት ቤቶች ናቸው። ስለዚህ ይሄ አንዱ ቤተክርስቲያኗ የምትሰጠው አገልግሎት
ሁለተኛ ቤተክርስቲያኒቱ የፍትህ አገልግሎትም ትሰጣለች። ይሄ ፍትህ አገልግሎት ምንድነው? ወንጀለኛን መቅጣት፣ ለተበደለ መካስ የምንለው ብቻ አይደለም፣ ማስታረቅ። ሰው አብሮ እስከኖረ ድረስ ልዩነቶች አሉ፣ ግጭቶች ይፈጠራሉ። ግጭቶችን መፍታት በሽምግልና እንዳይፈጠሩም ደግሞ እንዳይከሩ ከረው በሰዎች መካከል ልዩነት ፈጥረው አገር እንዳይጠፋ ሰፈር መንደር እንዳይጠፋ ቀድሞ በማስተማር በመገሰጽ በማስማማት እርስ በርሱ ሰው አንተ ማነህ አንተ ምንድነህ ሳይባባል እንዲጋባ እንዲዋለድ ታደርጋለች። ይሄ መንግስት ሳይቀጥር ሰው ሳይቀጥር ቤተክርስቲያኗ የምትሰራው ስራ ነው። አሁን ቀጥሮም አይሰራው በእኛ የትኛውም ዓለም ቀጥረንም የማናሰራው ስራ ማለት ይሄ የህብረተሰብን ሰላማዊ የመኖር ዘይቤ የእርስ በርስ ትስስር እንዲኖር አድርጋለች። ቤተክርስቲያኗ በኢኮኖሚ ዘርፍ አካባቢን የተራቆተውን በደን ሸፍኖ ለገበሬ ምርጥ ዘር ጥሩ ዘር ሰጥቶ ድሃ የሚዘራው እንዳያጣ የሚያርስበት እንዳያጣ ያለምንም ክፍያ ትሰጣለች። በህብረተሰብ ውስጥ ንግዱ እንዲሰምር የንግድ ህግ ማለት ሰው በሚሰራበት ጊዜ ምናልባት ተባብሮ አሁን ይሄ ሽርክና ወይም ካምፓኒ ወይም ደግሞ የዚህ በጋራ የመስራት ነገሮች ይደረጋሉ። አሁን ያን ጊዜ እንግዲህ ቤተክርስቲያኗ ሰው ተማምሎ በወንጌሉ በመስቀሉ በቃ እንዳንከዳዳ ብሎ እርስ በርሱ ያለውን ተለዋውጦ እንዲኖር ቤተክርስቲያኗ ትልቅ አስተዋጽኦ ነበራት። ቤተክርስቲያኗ የሕክምናም አገልግሎት ትሰጣለች። ሊቃውንቷ በአቅራቢያቸው የሚገኙ የተፈጥሮ ሀብትን አፈሩን፣ ውሃውን፣ ቅጠሉን መድኃኒት አድርጋ ውሃውን ጸበል፣ አፈሩን እምነት፣ ቅጠላ ቅጠሉን ደግሞ ልዩ ልዩ መድኃኒት እንደየባህሪያቸው ሊቃውንቱ እግዚአብሔር በሰጣቸው ጸጋ ተመራምረው ከአያት ከአባቶቻቸው የወረሱትን አዳብረው በእነሱ ያልተገኘውን እግራቸው እስኪነቃ ድረስ አገር ለአገር ዞረው የመድኃኒት ጥበብን አምርተው በሀገሪቱ ውስጥ የሕክምና ስራ የፈውስ ስራ መንፈሳዊውንም ስጋዊውንም ደዌ ይፈውሱ ነበር። ለዚህም ክፍያ የለም። ህብረተሰቡን በነፃ ነው የሚያገለግሉ። ታሞ ይመጣል፣ ተፈውሶ ይሄዳል። ቤተክርስቲያን እንደነዚህ እያል በተለያየ ዘርፍ ብንሄድ እነዚህ ነገሮች ከዛ ባሻገር ቅርስ አለ፣ ታሪክ አለ፣ አካባቢ ጥበቃ አለ፣ የህብረተሰብ ደህንነት አለ። ይህን ሁሉ የምታደርገው የምታስተዳድረው በዚች በምታገኛት ሲሶ መሬት ነበር። ይሄ ለህብረተሰቡ ነው። እንደገና የራሱ አገልግሎት ደግሞ አለ። ከህብረተሰቡ አስራት በኩራት ቀዳሚያቱን አውጣ ይህን ያህል ብላ በግድ ወስዳ አይደለም። ለዚህ ነው አሁን ድረስ በእኛ ቤተክርስቲያን የዚህ የአስራት የበኩራት የእነዚህ አይነት አገልግሎቶች በአሁኑም ዘመን በደንብ መዋቀር በጣም አስቸጋሪ የሆነው ማለት ነው። ልምዱ በሌሎቹ እንደሚሰራው በእኛ ሀገር ቤተክርስቲያን በአብዛኛው የአገልግሎቷ ለህብረተሰብ በመስጠት የዳበረ ስለሆነ ከህዝቡ በግድ አምጣ የሚለው ነገር አልነበረም። እነዚህን ስናይ ሲሶ መሬት የምንለው ዝም ብሎ ቤተክርስቲያን ቀምታ ከህዝቡ የራሷን አገልጋዮች ብቻ ስትመግብ ወይም ስታጠግብ የኖረችበት አይደለም እና የራሱ እንትኖች አሉት። ይሄ ደግሞ በደንብ ሆኖ ተሰፍሮ በህግ የተቀመጠ ይሄ ይደረጋል። መሬቱ ሲወሰድ ያ መሬት ለመምህሩ ለህብረተሰቡን ለሚያገለግለው ሲሞት
ጸሎት አድርጎ ለሚቀብረው ሲታመም ለሚፈውሰው ለመርጌታው ለደብሩ ለሚያገለግሉት በደንብ ተደርጎ ቅርስ ለሚጠብቀው የህዝብን ሀብት ለሚጠብቀው ለሚሰብከው ለሚያገለግለው ለዚያ ሁሉ ተብሎ ተሰፍሮ የተቀመጠ ነው እንጂ እንደዚህ ብሎ ሲሶ መሬት ተብሎ የተሰጠ አይደለም። ያ ቤተክርስቲያኗ ለምታገለግልበት የተሰጠው ቅና ህዝቡን ሀገሪቱን ለምታገለግልበት ስራ ድርሻ የተሰጠ ክፍያ ምናልባት ያንሳል ክፍያ ለማለት ማለት ነው። ግን ይሄ ለውቅና ነው ማለት ይቻላል። እና እንደገና ዞሮ ደግሞ በመጨረሻው ያ ሁሉ ሀብት ደግሞ የሀገር ሀብት ነው። እንደዚያም ሆኖ ማለት ነው ደብሩም ቤተክርስቲያኗ የሰራቻቸው ሊቃውንቷ ጠበብቱ የሰሯቸው ስራዎች ሁሉ ዓለም ያወቀውም ያላወቀውም የሀገር ሀብት ሆኖ ደግሞ ለትውልዱ ደግሞ ያገለግላል። በታወቀ ሰነድ የተገኘው በተወሰነ ደረጃ ዛጎዌ አካባቢ የሰጡት አሁን ግራንት ይሄ እርስት ጉልት የሰጧቸው ጠጠው ድም ጃንስዩም የሰጧቸው ርስቶች በተለያዩ ሰነዶች ታውቀዋል። የተወሰኑትም አንዳንድ ምዕራባውያን ያጠኗቸው አሉ። ይምርሃ እና ሀርበይ ገብረ ማርያም እነዚህም የሰጧቸው ርስቶች ታውቀዋል። በምን አይነት ስኬል ሰሩት የሚለው ወይም በምን አይነት መስፈርት ከፍለው ሰሩት የሚለውን ነገር በእርግጥ ገና ብዙ ምርምር ይጠይቃል። ግን ይኩኖ አምላክ ላይ ግን በጣም ጎልቶ እናገኛለን። አሁን ለነጠንጠው ድም እንደዚህ እንደዚህ ወደኋላም ሄዶ ለምሳሌ ገና ምናልባት ምርምር ይጠይቃል። አሁን ገብረ መስቀል በአክሱም ዘመንም ካሌብ እነዚህ እነዚህ ሰጧቸው ተብለው የታወቁ የተመዘገቡም አሁን የተወሰኑ የተሳቱ ቅዱሳን ገዳማት ውስጥ የታወቁ እንትኖች አሉ፣ ሰነዶች አሉ። ግን እነዚያ ብዙ የበኋላ ዶክመንቶችም ሊሆኑ ስለሚችሉ ማለት የቀድሞዎቹ መሰረት አድርገው የተጻፉም ሊሆኑ ይችላሉ፣ በዘመኑ የነበረውንም መሰረት አድርገው የተጻፉ ሊሆኑ ይችላሉ። ግን ወደኋላ በጣም ረጅም ታሪክ እንዳለው ግልጽ ነው፣ ብዙ የሚያሻማ አይደለም። ይኩኖ አምላክ ላይ በሰነድ የታወቀ አዋጅ እንዳለ ታውቋል። በመቀጠል ሂደት ምናልባት እስከ እንደው እየተንጠባጠበ በአንድ ጊዜ አልቆመም፣ እየቀነሰ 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 መጥቷል። አጼ ቴዎድሮስ ዘመን እንደነበረ በአጼ ቴዎድሮስ ጊዜ የተወሰነ መሬት ከቤተ ክርስቲያን ወስደው ለገበሬዎች እንዳከፋፈሉ ይሄ የሚገልጹ ነገሮች አሉ። አሁን እንደዚህ ስንል ያው ቀጥሏል ማለት ነው፣ ከዚያም አልፏል። በአጼ ምኒልክ ጊዜ የተወሰኑ መሬቶች ደግሞ መሰጠታቸው ለትላልቅ አድባራት መሰጠታቸው የታወቁ ነገሮች አሉ። በአዋጅ የቆመው መንግስቱ ኃይለማርያም በአብዮቱ ጊዜ ነው። ሙሉ ለሙሉ ያለውም እንኳን አይደለም የተሰጠው ያለውም ሙሉ ለሙሉ በመሬት ላራሹ አዋጅ ጊዜ ያው የጅምላ አዋጅ ነው። በሱ ጊዜ ያው የቤተክርስቲያኒቱን መሬት ሙሉ ለሙሉ ተወርሷል። ሙሉ ለሙሉ ማለት ነው ቤተክርስቲያኗ ያለችበት እስኪቀር ድረስና የታላላቅ ገዳማት መሬቶች ሳይቀሩ በመነኮሳት ስም ካልሆነ አይሆንም ተብሎ ሁሉ ተወርሷል። በጣም የትላልቅ ገዳማት ቦታዎች። ስለዚህ ገዳማቱን በከፍተኛ ችግር በወቅቱ የተጋለጡት መሬት አልነበራቸው። እንግዲህ እነዚህ ተቋማት በጣም ትላልቅ ነገሮችን ሰርተው የመጡ ተቋማት ናቸው። እሱ እንትን ውስጥ አንገባ። የሆነ ሆኖ በአዋጅ የቆመው በ66ቱ አብዮት በኋላ በመሬት ላራሹ አዋጅ ጊዜ ነው። እስከዚያ ድረስ ግን መልኩን ትንሽ የቀየረም ቢሆን ትራዲሽኑ እየቀነሰ እንጥፍጣፊውም ቢሆን እስከዚያ ጊዜ ድረስ ደርሷል።